استاوسكوت غوبيت فيروس نبربين ياو انت مجمريا كان زاري اراتنيا زور نو يمطوت بمجمريا كان انت ستالف ورقتون اندزي اسايوت كزي وانا تفوسشال بلينيال كذا كغوبيت فيروس نغي سامنت نو حواس اجي تمرمري نصاوت ايتشيال يجيتا سميتا باركاي هون አጠገብ ያለው እስኪ ነካ አርገውና ድንቁ ኢየሱስ ባለው እስኪ ድንቁ ኢየሱስ ድንቅ ያደርጋል አባ እንደዚህ ነው እሷ የፕሮቴስታንት እምነት ተከታይ አይደለችም የኦርቶዶክስ እምነት ተከታይ ናት በጉባኤው ውስጥ ተገኘች በሐክም የተረጋገጠ የጉበት ቫይረስ አለብሽ ተብላ ማረጋገጫ ይዛ በጉባኤው ውስጥ ተገኘች ልክ ይያለፍክ ከዚህ ቀን ጀምሮ ተፈውሰሻል ሰላምሽ ተመልሷል በሽታ የለምማል ሄደች ቼክ ስትደረግ የተነገሩት ዶክተር እዛ ቦታ ሄዳ ቼክ አፕ ስትደረግ ቫይረሱ ላንደና ለመጨረሻ ከደማ ውስጥ ተነቅሏል አባይነ ገብረ ማርያም ይባላሉ የመጣሁት ከአዋሳ ነው የመጣውም ዛሬ አራተኛ ዙር ነው መጋቢት 7 የአመታዊ ኮንፈረንስ ነበር እዚህ ጋር እሱ ነበር ለመካፈል የመጣውትና አጋጣሚ እዛ ጋር ጫፍክ ተቀምጨ ነበር የሆነ መሬት ኬዝ ጋር የተያዘ ሰው ብሎ ሐዋርያ እስራኤል ሲጠራይ በርግብ እየተነሳሁኝ ወደዚህና ብሎ አለኝ እዚህ መጣሁኝ ላንተ ምልክት እንደሆነልህ ባለቤቴ ቤት ውስጥ በጣም ትታመም ነበር እና አንተ ከዚህ እስክትሄድ እሷ ተፈውሳል ፈውሳት ተጠብቃለች ብሎ አለኝ ልክ እንዳለው እግዚአብሔር ይመስገን ከዚህ በፊት በጣም ትታቸገረ ነበረችው እስከዛሬ ዲና እሷ ቁጭ አለች ድጋሜ እሷን ለማመስከር በየ ምስክር ቃል ይሰጣሉ በየ ሲመጣ እድል አላገኘኝ ጌታ ጋር ደሞ ድጋሜ ያገኘኝ ጌታ ድጋሜ ሲያገኘኝ ደሞ በጣም ሁለቱ ኩላሊት ፈል ተደርጓል ተብየ ነበር ቀኝ እግር ይቆረጣል ተብየ ነበር እና ማንኛው በሽታ ከዚህ ያለባቸው ሰዎች እጅ ያውጡ ብሎ ሐዋርያው ሰል እጄን አነሳውኝና እኔ ልክ እንደራሴ እንደግል አድርጌ ተቀበልኩኝ አሜን ብዬ እሱ ሐሙስ ነው ሐሙስ ያርኩና አርብ ማታ ተኝቼ ያለው በእራይ ፌስታል ለኔ አምጥቶ የሰጠኝ ሰው ማን እንደሆነ በርግጠኝነት ማወቅ አልቻልኩም ግን የሆነ ፌስታል ነገር አምጥቶ ሰጠኝና ልክ እንደ ተቀማጥ ነገር በዛ ላይ በእራይ ሲያስቀመጠኝ ልክ እንደ ብጫ ነገር ከዛ ወጣ በድግ ብዬ ሁነት መስሎኝ በነን ብዬ ስነሳ ነገሩ ሁነት አይደለም ግን እራሴን ሲፈትሽ ሁለማናዬ ኖርማል ነው ድኛለው እግዚአብሔር አራት ጊዜ መጥቼ እንደዚህ አይነት ስራ ሰርቶልኛል እኔ እንደዚህ ነው የሚለው እኔ በጉባኤው ውስጥ ተገኝቻለሁ የራሴን ችግር ይዤ ለጣም ነው አራተኛ ጊዜ ነው የዛን የመጀመሪያ ጊዜ ነው ጉባኤው ውስጥ ተገኘሁኝ አባ እየጸለ የመረት ኬዝ ያለበት ሰው እዚህ ውስጥ ያለ ሮጬ መጣሁኝ እንደዚያ ላይ ለምልክት የሆነ ዘንድ ታማሚ ባለቤት ቤት ታማ ያለች አንተ ቤት ከመድረስ በፊት ባለቤት ተፈውሳ ቆማ ታገኛለህ ታማ ያስቸገረችኝ የተሰቃየች ነበር ልክ እኔ ወደ ቤት ስገባ ባለቤቴ ቆማ አስተናገደችኝ በሽታ ከላዩ ላይ ተነቀለ እሱ ብቻ አይደለም ለመመስከር በመጣሁበት ጠራኝ ከዛሬ ጀምሮ በሽታ ካንተ ላይ ተራክፏል ሰላም ተመልሷል አለኝ አሜን ብዬ ተቀበልኩኝ ለረጅም ዘመን ውጭ አገር ሄጄ እንድታከም የታወጀብኝ አዋጅ ነበር እሱ ብቻ አይደለም ቀኝ እግሬ እንዲቆረጥ ታዞ ነበር የሚገርመው ነገር እሱ ከጸለየልኝ በኋላ እኔ ወደ ቤት ሄድኩኝ ሐሙስ ተጸለየልኝ ሐሙስ ማታ ራእይ አየሁኝ አርብ ጧት ስነሳ አለ ኩላሊት ፌል ያደረገ የለም በሽታው የለም ይቆረጥ የተባለው እግሬ ነፃ ሆነ እስከዛሬ ድረስ በሽታ ከቤቴ ተወገደና አረ ሰው ካለ ወላይታ ሶዶ ሰው ካለ ለእግዚአብሔር ክብር ፓሳጅ ባላለው የመጣውት ከአርባ ምንጭ ነው ከአርባ ምንጭ ሲመጣ በኮንፈረንስ ላይ ነው የኔ የሆነው በኮንፈረንስ ላይ የሚሰበሰበው የሰው ማአት ታያላችሁ እኔ ግን በስልክ ሐዋርያ እስራኤል ዳንሳ ጠራ እኔ ወጣው ወጣውላ የኔን ባለቤት ጠራ ልጅ አትወጣም ተብላችሁ ደስል አዎ ከአስር አመት ጀምሮ ለኛ አንድ ልጅ ብቻ ነው ያለው ሌላ አለ ጭራሽ የለም ብሎ ሰው ደመደመ ለሰው ቡና ቆርስ እኛ ነበርን እኔ ገጠር ሲሄድ ያንድ ልጅ አባት ይያሉ እየፈገሩ ነበር ግን ዛሬ ያዋሪያ እስራኤል ዳንሳ በጸሎት
እግዚአብሔር ሁለት ልጆችን ሴት ልጆች ሁለት ሴትና ሁለት ወንድ ትወልዳለህ አለ ሁለት ልጆችን አሁን ወልጃለሁ እልልታ ጭብጨባ ጮት ለጌታ የታል ያንሳል ፉጨት እልልታ ድገሙ ለጌታ አባ እንደዚህ የሆነለት ኮንፈረንስ ላይ ነውና አንድ ልጅ ነው ያለን ነገር ግን ልጆች መርገምን ፈልግ ነበር መውለድ አልቻልንም በጣም ብዙ ህዝብ ባለበት ጉባኤ ውስጥ መጀመሪያ የእግዚአብሔር ሰው ስልኬን ነበር የጠራው አለ ስልኬን ጠራ ስሜን ጠራ ትወልድ ዶክተር አትወልድም ከዚህ በኋላ መውለድ አችልም ተብለሃል አይደል አለኝ አለ አው ከዚህ በኋላ መውለድ አችልም ተብለሃል የነሱ አዋይ ተገልብጧል ትወልዳለ አለኝ እንደ ተናገረው እንዳፉ ቃል ሁለት ልጆች ወልጃለሁ ይላል ለጌታ በጣም የገረመኝ ነገር እሱ ብቻ አይደለም እንደዚህ ነው ያለኝ ካለመውለዴ የተነሳ አለ የጓደኞቼ መሳቂያ መሳለቂያ ሆኛለሁ ባኬ ሰው አይወልድም ይሉኛል አለ ይሄ ተስፋ የለውም ይሉኝ ነበር አለ መፍቴ ወዳለበት ወደ ተቀባ ወደ እግዚአብሔር ሰው ወደ ሐዋርያ መጣው ቃል አወጣልኝ ቃሉ ልጅ ሆነልኝ ይላል ድገሙና ለጌታ ክብር አምጡ ስሜ ኢማኑኤል የመጣሁት ከቦዲቲ ነው የሆነልኝ ነገር በርግጥ ብዙ ነውና አጠር ባለ ሁኔታ ባለቤቴ በጣም ልጅ ከወለደች በኋላ በጡት የፈሰሳት አስቸገራት ጡት እንደዋ ነው ቢያንስ ውሃ ዘግታችሁ ዝቅ ያርጋችሁ ሲትከፍቱ እንደሚፈስ ጠብጣብ ይያለ 24 ሰዓት ነው የሚፈሰው እግዚአብሔር ሰው ሐዋርያው እስራኤል ባለፈው በግንቦት 17 ለሳውስ ገብቼ ነበር ጸልየልኝ ዛይ ሰጠ ከዛ በፊት ቢያንስ ወርክ ሁለት ቀን ነው ከወለደች እስከ ግንቦት 17 ማለት ነው እስከዛው ጡቷ በጣም ይፈሳታል ወላቹ ያያችሁ ልጅ ያቀፋችሁ ሊታቦት ይችላልላችሁ በጣም አስቸጋሪ ነበር ጡት ሲፈሳት የምታረጋው ነገር ስላጠች ጨርቅ ታስቀምጣለች ወይ በማስጣጠቢያ ታፈሳለች ከዛው ተደፋለች ወይ ዳይቨር ታስራለች እና እግዚአብሔር ሰው ጸልዮ ዛይ ሰጠ ከዚ ይዤ እንደርኩት ጡቱን በዛይት ቀባው ከዛን ቀን ጀምሮ ጡቱን ማፍሰስ በአጋባብ ለልጅ የሚበቃ ያህል ነው ይፈሳው እንጂ ከዛ በኋላ ቆሟል በሽታው እንደዛ ከመሆን በፊት ጡቱ እኔ ዛይት ከቀባው በኋላ በጣም ነው የወጋት ሲጮህ ነበር ምንድን ነው ስላት ጡትን እየወጋኝ ነው አለች በቃ በሽታው ተፈውሷል እና አንቺ ምንድን ነው እሱ እኮ አሁን እየሄደ ነው አልኩት ከዛን ቀን ጀምሮ ጡቱ አሁን ለልጅ የሚበቃ ያህል ነው ልጅ ሲፈልግ ይፈሳል እንጂ ልጅ ሲጠባ ብቻ ነው እንጂ ያላጋባ የሚፈሳው ጡት ቆሟል በበኩል ደግሞ ሌላ የሆነልኝ ነገር አይን በጣም ነው የሚታመመው በየጊዜ አይን ይታመማለው በፀሐይ እንዲህ ከወጣው ፀሐይ ያለበት ፀሐይ ብርሃን ያለበት አካባቢ ላይ ወይ ዶክተር የሆነ ነገር እንዲሸፈኝ ነው የሚሄደው ኮላሊት የሚታመማለው ኮላሊት እዚህ አካባቢ ዶክተሮች ከታክመ ነበር እዚህ አካባቢ ቁስል አለ ብሎ ነበር ቁስሉ ምን እንደሆነ አይታወቅም መድኃኒት ይሰጣል ይታከማለው አልደንም ብዙ ጊዜ ታክም ያለው ምንም ቁስል የለም እኔ ስነካ በእጅ አይታወቅም በእነሱ በመሳሪያ ይታያል እዚህ እግሬን ደሞ ለኔ ቀኝ ማለት ግራ እግሬ መቆም አይችልም ካውያና እንደዚህ ቆመ ሲሰራ ቆመ አልችልም ይሄን ጫማ በጭራሽ ከገዛው በዚህ ከግንቦት 17 ወዲህ ነው በእግሬ ላይ ለበስኩት ለስለስ ያለ ጫማው ቆዳዎቹ እንደዚህ አይነት ጫማ ጠንካራ ጫማ ማድረግ አልችልም ነበር እግዚአብሔር ሰው ጸልየልኝ ከዛ ወዲህ በሽታ ከቤቴ ቆመ የባለቤቴም ጡት በአጋባብ ለልጅ ቢመቃ ያህል ጡት መስጠት ጀመረ እግዚአብሔርን አመስግኑልኝ እግዚአብሔር ቅዱሳን ጉባኤ አመስግኑልኝ ከኔ ጋር ይሄን ነው የሆነልኝ ብዙ ነገር አለ በእርግጥ እግዚአብሔር ሰው አዋሪው እኔ ባልነግርም ያውቃል አሁን በዚህ በመንፈስ እያየ ነውና ብዙ ነገር አለ የጌታ ስም የተባረከ ይሁን እንደዚህ ነው የሚለው ገስታውስ ገባሁኝ ገስታውስ ገባ ጥያቄ ነበረብኝ ባለቤቴ ከወለደሽ ቀን ጀምሮ ጡቷ ያለማቋረጥ ያፈስ ነበር እሱ ብቻ አይደለም ጨርቅ እናደርጋለን መቆጣጠር አይቻለም ዳይፐሩን ለተጠቀምን ነው ያለን በጣም የሚገርመው ነገር ጡቷ ስለማያቆም ዝም ብሎ ስለሚፈስ አንተ ጋር ጉባኤ ገባው ገስታውስ መጣውኝ አንድ ነገር ነው ያለው ጸልዮ ዘይት ሰጠኝ ያን ዘይት ይዤ ሄጄ ባለቤቴን ቀባው ወጋት ጮች ከዛች ደቂቃ ጀምሮ የሚፈሰው ጡት ላንደና ለመጨረሻ በአግባቡ ሆኖ ተስተካከለ እሱ ብቻ አይደለም ለረሽም ጊዜ አይኔን ያሳክከኝ ነበር
صحاي بهونا غيزه عيني ما يت ايچلم سلازي عينين شافني اندزي بطلا مكاكل طلا يفلكو نو مهدو اسو بيچ ايدلم كولاليتين بحايل سلميامن قوداج اما بچراش ما درغال چلم نبا غستاوس غبچه كتصللني بوحالا يا يكولاليت بشتا لاندنا لمچرشا كاني تنقله يا ببرهان ما يت مالچلو اني اون ببرهان ما يت يالو سلازي گيتان اكبرولني ياله سلونه اباكاچون بغروچاچو قوماچو لگيتا ليسوس كبر عجبچو ايه هلو يهونالي غستاوس غبتنونا يا غستاوس اغلغلوت متتقم مي فلغو بتلايا عالم زوريا يالو بزي غباي وسط يالو سوتش يالو لنسو يمتاستلالفو من اينت ملكت عالك غستاوس غبتاچو لمصلم لمتفلغو باتقالاي اغزابير سو حواريو صليو امبركيكو ወይ እንደን ያለ ሰግ ሰዓት 24 ሰዓት ወይ አንድ ሰዓት ያለ ጸልዩ አይደለም ሆነ ባላው ብቻ ይሆናል እናንተ ብቻ ግስታውስ ግብታችሁን ቢሆን በተለያየ አጋጣሚ እግዚአብሔርን ሰው ሐዋርያውን እጅ ነክታችሁ ማለፋችሁ ኢድላኞች ናችሁ በእውነት ኢድላኞች ናችሁ እና ግስታውስ ለምትገቡም ሐዋርያው እስራኤል ዳንሳ በሚጸልይበት ኮንፈረንስ በሚያወጣበት ቦታ ደርሳችሁ እሱን ለማገኛት እሱ ጋር ለመጠጋት የምትጓጉ ሰዎች ካሁኑ ጀምራችሁ ከየቦታው ካላችሁ በቦታ በተለያየ ባሽታ ለምትሰቃዩ ሰዎች መልእክት ነው በምንም አይነት ሁኔታ መዳንም አትችሉም በተባለበት አዋጅ ይዛችሁ ወደ እስራኤል ዳንሳኑ ትፈወሳላችሁ ነው ብለው